ዛሬ ትላለች አልተናገርከኝ እኔ ጌታን መከተልም አልፈልግም ይያልሽ ነው እነት ነው ዛሬ ጌታ ካልተናገረኝ ጌታን አልከተልም ምንም ማረግም ሞቷን የመረጠች ሴት አቀላች ወይ እስቲ በድግ ባሉና ለጌታ ክብር ለልታ ጭብጨባ ለልታ ጭብጨባ ከመሳሪያው ጋር እግዚአብሔር እንደዚህ አለኝ ታሪክሽን ዛሬ ጀምራለሁ አለ ማታ ዛሬ እልልታ ጭብጨባ ለጌታ ክብር እሰይ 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 እነት ነው የምትፈሪው ነገር አለ የምትፈሪው ነገር አለ ዛሬ በሞት ይሻለኛል ብለሽ ጧት ላይ ስትናገሪ ቃል ስታወጫለሁ ይሄንን መናፍስት ይዞ አንቺን ሲያስጨንቃለሁ የተጨነቀችበት ነገር ላይ ጣልቃ ገባው አለ ጌታ አሜን ንገሯ ጣልቃ ገባ ጌታ በሏት ዛሬ ላንድ ለተወራረደ ሰው ትንቢት አለኝ አሜን ያንተ ነገር ከዛሬ ምሽት ጀምሮ ያበቃለታል አሜን ሰው ቢከዳ እግዚአብሔር አይከዳም እቺ ሴት ተከርታለች ዛሬ እንደገና ምዕራፍ ፓርታንያስ አጨብጭቡ አለ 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 ኢየሱስ እልልታ ጭብጨባ ለጌታ ክብር ኢየሱስ ጌታ ነው እስቲ ሰው ቢከዳ በሏት ጌታ አይከዳም ወዳጅ ቢከዳ በሏት ጌታ አይከዳም የተከዳች ሴት ነች አለኝ እንደገና እኔ በካሳ ወደሷ መጣው አለ ዛሬ ማታ ከፍ ስትላያታለሁ አንድ ሰው አለ አሜን የሚል የሚወስድ አንድ ሰው አለ አዝናለች ኪሳራ ሆኖባታል ብዙ ዘመኗን የበላ ጠላት ዛሬ ተፋ አገባሽ አገባሽ ረታና ማሴፓራ ጌትዬ ዛሬ ጣልቃ አባቴ መንፈስ ቅዱስ ምክሩን አፈረሰ እግዚአብሔር አይፈርስም ይልሻል ጣልቃ ገባ አሜን ተወራርደሽ መተሻል በጣም የሚገርማችሁ አሁንም ሞታለሁ ይያልሽ ነው ያለሽ እስከምትመጪ ድረስ በረኪና ጠጥቼ ተትላንቶዲያ ሰው ነው ያተረፈኝ ትዳሬ ሊፈርስ ነው ስለዚህ የሁለት ልጆች እናት ነች ከዚህ ቀን ጀምሮ ግን ሞት አይሆንም አሜን ኢየሱስ ክርስቶስ የህይወት ቤዛ ነው አሜን የዚችን ሴት ነገር ዛሬ ማታ ነው የሚሰራው ዛሬ ማታ ይወድሻል ኢየሱስ ብዙ ሰዎች የተጠላሽበት ጌታ ከብዙ ሰዎች ጋር እንዳትገናኝ የተደረገበት የጌታ መንፈስ ዛሬ እሱ ጣልቃ ገብቶልሻል አንቺ አርባ ሀገር ማጥጂም የተማጥጂም እዚሁ ያከብርሻል አርባ ሀገር ልትሄጂ ነበር አይደል አስባለሁ ልጆቼን ጥዬ በቃ ምን ማድረግ አለብኝ እንዳትጂ ይላል ማይ ጋድ አንቺ ሆቴል ነው መሰሪው የራስሽ አሜን ሆቴል አሜን ተናግሮኛል ከዚህም በፊትም ባገልግሎት ሆቴል ሆቴል አዎ በጣም ያንቺ እንጀራ ሰው ያንቺ ወጥ የቀመሰው ሰው ሃሌሉያ በተለይ ቀይወጥሽ ኃይለኛ ነው እልልታ ጨብጨባ ለጌታ እስቲ ብድግ ባሉና ለጌታ ክብራት እሰይ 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 ዘማ ዘማ ጸሎቴን ዘማ አየ አየ መከፋቴን ናልኝ ብዬ የጮኩትን ኢየሱስ ብዬ በሉል ተበጨብጨባ ሰማ ሰማ ጸሎቴን ዘማ አየ አየ መከፋቴን ናልኝ ብዬ የጮኩትን ኢየሱስ ብዬ የታልልልተ
ወጥመር ተሰበረ እኛ ማመለጥን ባህር ተከፈረ ደሙም ተሻገርን የነፃነት አዋጅ ከበሮ ይመታ ክብሩ ጫፍ እስከ ጫፍ ስሙ ይክበር ጌታ እናምልከው በሰማይ የድል ቀን ነው ምሶ ዛሬ እናምልከው በዝማሬ የድል ቀን ነው ሃሌሉያ በጣም እንዲገርምሽ ሌላው የተባልሽው ሁለት ልጆች ነው ያሉሽ አራት ይሆናሉ አሜን አራት ነው የምትወልጂው አሜን ቤትሽ ተስተካከለ አሜን በቤትሽ መካከል በወሬ የገባ እባብ ዛሬ ማታ ሞተ አሜን ባልሽና አንቺን እንድትለያዩ ያደረገ ሰይጣን ዛሬ ተመታ አሜን በጣም አያለው አሮጌ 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 የሆኑ ነገሮች ሰለቸኝ ይሄ ቤት ይያልሽ አሮጌ ነገሮች ቤትሽ ሞልተዋል አሮጌ መቀመጫ አሮጌ መኝታ አሮጌ ነገር አሮጌ ፍራሽ እግዚአብሔር ሁሉን በአዲስ ይቀይራል አሜን አሜን የሷ ነገር እስኪታወቅ ድረስ አለ መንፈስ ቅዱስ ነገሯን ዛሬ ማታ መቀየር ጀምራለሁ ለኔ ያለ ሰው አሁን አንድ ሰው ሆነለት ሰማ ሁራታናማ ሰሎቴን ሰማ አየ አየ መከፋቴን ፍረርብዬ የጮኩትን ፍረርብዬ የጮኩትን እናምልከው በዝማሬ የድል ቀን ነው ለእኛ ዛሬ እናምልከው በዝማሬ የድል ቀን ነው ወጥመር ተሰበረ እኛ ማመለጥን ባህር ተከፈለ ደሞ ተሻገርን የነፃነት አዋጅ ከበሮ ይመታ ከምጫፍ እስከ ጫፍ ኢየሱስ እናምልከው በዝማሬ የድል ቀን ነው ለእኛ ዛሬ እናምልከው ሆቴልሽ ሴት ልጅ አለች የመጽሐፍ ቅዱስ ስም ኤፍራታ ኤፍራታ ሆቴል ሃሌሉያ አሜን ኡይ አታምኑም እልልታ ጨብጨባ ለጌታ ክብር የመጀመሪያ ልጅ ኤፍራታ ነች ኤፍራታ ነች በጣም የሚገርመው ነገር እቺንም ልጅ አንቺንም ሊገልስ ተወልጂ ጠላት በደም መጥቶ ሊጥልሽ በስምንተኛ ወር ላይ ስትጨነቂ አይነበረ ስምንተኛ ወር ላይ እግዚአብሔር ነው ደርሶ ጣልቃ ገብቶ ያሰለደሽ የሚገርማችሁ ይሄ ጋንዲ ምናምን የሚባለው ሆስፒታል ላይ የታወጀ አዋጅ በህፃናቶች ላይ የሚወጣ ክፉ አዋጅ ተገለበጠ ልምታው ይሄ ሆስፒታል ላይ የሚሰራ ህፃናትን የሚገለው አውሬ ይወጋ በናዝሬቱ በኢየሱስ ስም የተገለበጠ ይሆን ፈረሰ በሉ አንዴ እቺ ብላቴና በትንቢት የመጣች ስለሆነች የበረከት ልጅሽ ነች አሜን እቺ ከመጣይ ጊዜ ጀምሮ ጠላት እናንተ በፋይት ጀመረ በጣም ኃይለኛ የናንተ መጣላት ዛሬ አይደለም እባቡ ከቆየ ረጅም ጊዜ ዘመን ሆኖታል ቀንዳም እባብ ነው በጣም ረጅም ነው ዛሬ የናዝሬቱ ኢየሱስ መጥቶ ገደለው አሜን እቤት ያለውን አበሳ ዛሬ አንከባለለ አሜን እኔ አያለሁ በመንፈሴ ቤታችሁ ላይ አሮጌ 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 ነገሮች ሲወጡ በጣም አሮጌ ነገሮች በአዲስ ይተካሉ በጣም የሚገርምሽ ነገር የማህፀንሽን ነገር ይዞ ሊያሰቃ የሚፈልግ ጁሉ ሲነሳ ነው ማየው አሜን እግዚአብሔር ዛሬ ፈውስ ወደ አንቺ ቤት አምጥቷል እስቲ ልልታ ጭምጭባ ለጌታ አቤቱ ጉልበቴ ሆይ እወዳለሁ ይውላችሁ እውነተኛ የሰማይ መልእክት ሲመጣ ሰው ከሚሞትበት ወይንም ከሚደከምበት ነገር ተነስተው ይጽናናል አሜን ምን ተሰማሽ ስሙ እንግዲህ ምን ተሰማሽ? ለመግለጽ አቃተኝ። ጌታን ጓደኛዬ ጋር ነው ያራቱር ጻናስ ከመጪ ዛሬ እስከ መጨረሻ ያራቱር
ያራት ወር ህፃን አንዱ ለሶስት አራት ወር ህፃን አራስ ነሽ ከዛ ነው ተነስተሽ የመጣሽው ጡታ ይጠባ እዚ ጌታ ይናገራል ብለሽ ነው የመጣሽው ከዚህም በፊትም ነፍሰ ጡሩኝ የመጣቻለሁ የእግዚአብሔርን ስራ በስነ ስርዓት አይቻለሁ ዛሬ ደሙ የኔ ቀን አልፈኝም ጓደኛዬ ልጄን አደራ እንደወደርሽ አርጊ ብዬ ቆይ ልትሞቺ ነበር ያሰብሽው በቃ ካለም ነገር የተነሳ በሙሉ ባለቤቴም ስራ ቦታውም ጥሩ አይደለም እሱም ተጎርቶብኛል ለቤቱ መልካም ሰው ነው ጌታን በጣም የሚወድ ሰው ሰው የሚያከብር ሰው የሚፈራ ሰው ነው ግን ቋንቋቸውን ጥላት አደበላለ በቃ እኔና እሱ መጨረሻ ቋጥኝ አይነና በቃ ዛሬ ያንን ቋንቋቸውን ያደበላለቀ ባብ ዛሬ ሞቷል አሜን ከፋርጎ ራሳታውኮ ጄፕራሳታ ፋንያ ሴፕሬዲ ቫራ ሴቴሌ ቤንያዶ Zila kara tela varo satania bose በኢየሱስ ስም መርገም ይሰበር ለኢየሱስ ከሞት በላይ ነው In the mighty name of Jesus Go Hey Hit Go ካንቺ ላይ ተሰበረ Hit በኢየሱስ ስም አብቁ እዱታ ወጣይ ሞተ መንፈስ ቶሎ በረከቷን ያስ በብር ላይ የተደገምክ ከጥልቅ የምትመጣ አንድ ዩ ዩ ዩ ሲወድ ዩ ዩ ሂድ ቻው ሰዓት አለቀ ሰዓት አለቀ ወጣ በኢየሱስ ለቀቅና ቤቷን በጣም የሚገርማችሁ ዊልቸር ላይ ላስቀምጣት ሁለተኛው ነገር ጉልበቷን ሲይዛለው እግሯን ነው እግሯን እዩ ቻው ተመልከቱ ቻው ኢት ቻራ ሴታራ ማሴፓ ሼላ ራሳታ ካፖራ ባዲያስ ሂድ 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 ያንቀጠቀጥክ በጣም የሚገርማችሁ አያለሁ እንደ እግዚአብሔር መንፈስ ሆኜ ነግራችኋለሁ ዛሬ ነገራችሁ ቆሞ ይሄዳል እግሯን ይው ተመልከቱ እግሯ ሽባ እንዲሆን ነው የተደረገው እግሯ ሽባ እንዲሆን ይው መቆማት እስቲ አንሳ አንሳ እስቲ አንሳ እስቲ እስቲ አንሳት ይው ይው እግሯን እንዴት እንደሚያደርግ ተመልከቱ ተመልከቱ ግራኒው እዩ እንዲህ አርጎ ሊያስቀምጣት የናዝሬቱ ኢየሱስ ሊፈታ ነው አሁን ልቀቅ ግሯን ጀራ ተራ ሳካ እዩ እዩ በረከቷን የበላ ያውሬ መንፈስ ጮናውጣ በልፈታው ዛሬ ወዳ ከግሯ ላይ ከሰውነቷ ጮናውጣ በልቶሎ ቶሎ ልቀቃት ነይድ በታላቅ ድምጽ ውጣ ከለዋላይ በኃይል ጩና በኃይል ጩናጣ በል በልቀቅናይድ አንድ ሁለት አመለጠችኝ አመለጠችኝ ምንዋን ይዛሃል የና ያስካት የና ያስካት አካሩ ላይ አካሩ ጅማ ጅማ ምን ልታረጋት አካሩ ምን ልታረጋት አካሩ ያስከዝ ምን ልታረጋት ምን ልታረጋት ልገለት በምን ሆነ ይገባ በምን ወገባ ሽባ ልታረጋት እጆን እግሮን እግሮን እና እጆን እሺ ማናት አውሬ ማናንተ ምንታኝ ነው ሲያደገቹ የውቃቢ መንፈስ በእናቷ በላሁን ተጠራርጋችሁ ጮህና በኃይል ሄዳሳለሁ በኃይል ጮናታ አንት አንት ሁለት የመጨረሻ ቻው ወንመን ተሰበረ እኛ ማመለጥ ባህር ተከፈ